ቡናችንን ይዘናል ያመለጥን ነው ማለት ነው አሁን ወዳችንን ሞልቷል ካልጋሪ መተናል የመጀመሪያ ስቶፕ ተዘግቷል እና ቦደን የምትባለው ቦታ እንገባለን ብለን ነበር ተዘግቶብናል እና አሁን ካልጋሪ ዚ ወንድሜ ጋር መጥቻለሁኝ ግዴታ ማስክ ማድረግ አለብኝ አግዶ ኮስ ታወቃችሁ ይሁንና እንገባና ቡናችንን እንይዝና ከዛ በኋላ እንወጣለን ማለት ነው Welcome, Gizzy. Thank you so much. Arif Sarano, Gizzy. Thank you. Ciao. Yani, Gri, Chutana, Coffee Achin in Izana. Vino? Aguru, Coffee Achin in Izana, Lingri. Sosa drive water in Matano. Now, so are the more escarp on his allege. Ah, scoundrels, Alchemist, because I'm still looking myself. Ah. Box actually, I know. Oh my god. She gini gatana la visinia and you filter on link alo majamara. Okay. Aun badam thanya la chu yasawalu. Nanagar kwachu Calgary ka matachu hulat botha mi dalla kwachu. Ethiopia ikona chu e mirthrawi. And do you know Aguro Coffee? No, I'm not talking about the A7iii restaurant. I'm not talking about the camera. I'm not talking about the camera. I'm not talking about the camera. Brana video like gabtachu follow marak tichilallachu sunam endezio migbuz kemimata adres ngidi nyaanna enenna sun nichawotale yetosana nager migbu demo simata abran embalallam malatno Room ke bohala guna achne ni zana. Abhi sini abuna angi dizare la sosta ya gize guna ye tarta ina paro. Abunda main larat the ya gize guna tarta ro. Agro coffee ye majembar ya unat bara Calgary. Abunda mo ye to pe abuna organic guna. Abhi sini ya le tarta ro. Sini ya wale. By the way zika positive photography in Instagram like check argo. A7iii restaurant follower got on Instagram like I nyon ka boy ta ko talacho Bastanal Calgary on commission on gidi matan on Calgary kullunum nagar gidi nagar walat no mun jemro Okay, let me get through it. I can't get it.
እንዴት አደራችሁልኝ ታዲያ? እንደምናይ ሁላችንም እየዞርን እና ያለ ማለት ነው እንግዲህ ያለውን ነገር ፀሐይዋ ከመውጣቷ በፊት ነው ለመውጣት የፈለኩት ተራራው ላይ ገና ፀሐይዋ አልወጣችም እንደምታዩት ስቲል ጊዜ ያለ ፀሐይ የሚወጣው 6 ሰዓት ከ33 ነው የሚለው ከ40 እርግጠኛ አይደለሁም ግን 6 ሰዓት ከምናምን ስለሆነ ከዛ ድረስ ጊዜ አለ ማለት ነው። አሁን ካለንበት 30 ደቂቃ ይፈጃል። አሁን 6:05 ነው። ፕላኖች እንግዲህ ያሳለፍኩ ነው አሁን አስቤ ነበረው ሌላ ቦታ ላይ ሄዳለሁ ብዬ ነበር አሁን ግን ያለሁት እዚህ ጋር ነው ምክንያቱም በጣም ብዙ ሰልፍ ነበር የተነሳሁትኝ 5 ሰዓት ነው አይታችሁ ከሆነ እና ከዛ ሰዓት በኋላ እዚህ እስከምንደርስ በጣም ብዙ ሰልፍ ነበርና ብዙም ነገር ማድረግ አልቻልንም ስለዚህ ቀጥታ በቃ ያለውን ነገር ዝም ብለን ኢንጆይ ማድረግ ጀመር ስለዚህ ለምሳሌ በጣም የሚያምሩ ቦታ ነው ያለው እና ውሃ ሳሊት ነው የመጣውትኝ አሁን 6 ሰዓት ነው መሰላችሁ 11 ሰዓት ካስ ለክሊውስ ነው ያለነው እስካሁን ድረስ ውሃ አልጠጣሁኝም ቡና አልጠጣሁም ምግብ ቁርስም አልበላሁኝም እዚህ ከተፈጥሮ ጋር ነው ያለውትኝ እዚህ ጋር የሆነች ወንዝ ነገር አይቻለሁኝ በጣም ነው የሚቀዘቅዘው በጣም ማለት ነው ከየት እንደሚመጣ አላቅም አይሮ ነው እንግዲህ ገላቸው ነው የሚጣጠቡበት ይሁን ምንም ይሁን አላቅም ግን ስለጠማኝ ብቻ ጣጥቻለሁ ኦ ማይ ጋድ ሶ አሁን ቁርስ ለምበላ እየሄድን ነው በኋላ ላይ ደግሞ አገኛቸዋለሁ ማለት እስከዛ አብራችሁኝ ነው
5.5 ኪሎ ሜትር ተጉዘ ነው እዚ የባንፍ መጨረሻው ተራራ ላይ ወጣ ነው። አንድ ሰዓት አይ ቲንክ 2 ሰዓት ፈጅቶብናል እዚ ጋር ለመድረስ። በጣም ረጅም ነው እንደምታዩት፣ ምንም ነገር የለም በጀርባችን ተራራ ነው ያለው። እዚ የመጨረሻውን የመጨረሻው ቦታ ያው ነው እዛ ላይ ነው ያለው። እዛ ላይ ነው ደግሞ እስቲ ምን አይነት ነገር እንደምናይ እናያለን። የተወሰነ ቪዲዮ የተወሰነ ፎቶ አድርጌ ነው ተነምለው የተነሳ። ያ ቤቱ አለ እዛ ጋር ያለው እዛ ጋ በዛ በታች በኩል ነው ማለት ነው፣ በተቃራኒው ነው። እና በጣም ብዙ ሰዎች አሉ እዚህ ፊት ለፊት መቅረጽ በጣም ትንሽ ይደብራል። እና ያለውን ቪዲዮ እንትን እንላለን ማለት ነው። ባንፍ እንግዲህ የምትባለው ያችሁት እና ከላይ ወደ ታች ስታይ እዛች ጋ ነው ያለችው። ይህ መጨረሻው ላይ ነው ያለ ነው ማለት ነው። እኛ የመጣንበትን ቦታ ላሳያችሁ። ከዛ ጋ ነው የመጣ ነው፣ ከዛ ከታች ማለት ነው። ያ እዛ ጋ ነው፣ በኋላ እዛኛው ቤት ጋ ነው ሄደን ወደ ታች ደግሞ የምንወርደው። መጥፎ ሰዓት ነው እንግዲህ የመጣ ነው። ማስክ ካፍንጫችን ላይ እና ካፋችን ላይ መለየት የለብንም። በሄድንበት ቦታ ሁላ ማስክ ማድረግ አለብን። አንዳንድ የራት ቦታዎች ዝግ ናቸው። ቆንጆ ራት ያለበት ቦታ ደግሞ እየሄድን ነው። የተወሰኑ ቦታዎች ላይ ዝግ ናቸው። እናየዋለን ደግሞ ጨርሰናል። እርግጠኛ ነኝ አብረን ባሳለፍነው ጊዜ ደስተኛ እንደሆናችሁ፣ ግን ያው ሞር የራሳችንን ታይም ነው የተጠቀምነው። እናም በሌላ ጊዜ ግን በእርግጠኝነት ተመልሼ እመጣለሁ። አሁን ሞር የፋሚሊ ስለሆነ እንደምፈልገው አይነት ነገር አላደረኩኝም፣ ግን ያው ጥሩ ጊዜ አሳልፍ ያለው ባይ ነኝ። እሷም ጥሩ ጊዜ አሳልፋለች ብዬ አስባለሁ። አሁን ቀጥታ ወደ ኤድመንተን። አብራችሁኝ ስለነበራችሁ አመሰግናለሁ። በሌላ ቪዲዮ እንገናኛለን። መልካም ጊዜ።